ክቡራትና ክቡራን በመቀጠል ወደዚህ ጋር ብዙዋለሁ ከስድስት ዓመት በኋላ ነው የመጣው በጣም የሚወደድ ድምጻዊ ነው ጨዋታም ያቃል ሞቅ አርጋችሁ ተቀበሉት ፋሲል ደሞዝ ወደ መድረኩ ፋሲል እ አሃ ሰብየ ነው የሰነበት ሰላም ነው ባላ ዲጋና ተይዟል ተይዟል ዋው ሰፍየ እንዴት ነው ደሰረበስክ አለሁ ይመስገን አምላክ እግዚአብሔር ይመስገን ላለባበሱና ላቋሙ ባካችሁ ደስ አይለ በቃ እግዚአብሔር ይስጥ ተባረኩ አዳስ ሰላም ነው እንዴት ነህ ልጅ ጨዋታ ዋቂ ድምጹም ላይ አለ በዚህ ላይ ደግሞ ወጋዋቂ ወጋዋቂ አዎ እንዴታ ፋሲሌሽ ስላለኝና ስለመጣ አመስግኑት ባካችሁ ባና በጣም ወደ ወዳጄ ነው በጣም እንጂ በጣም ነው እናንተ እንዴ ታዲያስ ያው ምን እንደ እቺ ያው ውሃ ውሃ ጊዜው ውሃ ነው የቀየር ካልክ ቢቀር ማራ አይቀየርም ያው ቸጋዋ ነው አዎ ያንተ መልክ አለበት እዚህ ግድም እቺ ፎቶ በዚህ ግድም አዎ በዚህ ግድም አለ ማስታወቂያ ነው አሸጋለሁ ሸጋ ነው ሸጋ ነው አዎ እኔ ነው የኔ ውሃ ግን አይደለም ያው ግን ያንተ መልክ ታለ እዚህ መልክ አዎ አለ ሸጋ ነው አረሽ ልጅነት ነው አረ ይሄ አዎ አሁን ትልቅ ነህ አሁን ይያየው ፋሲል ትልቅ እኮ ኛለ እግዚአብሔር ይመስገን ሰፍዬ የዛሬ 6 አመት የተለያየን አሁን ተገናኘን አ ተገናኘን ወደ ወግዜ ለኩሉ አ ግዜ ለሁሉ ግዜ በእግዚአብሔር ኃይል መቸስ እዚህ ሀገር መጣሁ እኔ እውነቴ ነው በዚህ ፍጥነት እዚህ መጣለሁ ብዬ ካሚንግ ተመልሽ ካሚንግ አዎ ካሚንግ ካሚንግ ከበር ነው ጎዝ ገበዝ ካሚንግ እኮ አስቸጋሪ ነበር አዎ በጣም ቢፎር እና አፍተር አፍተር አዎ በነገራችን ላይ 6 5 ተቀመጥ እንግሊዘኛ እንብ ያለኝ እንግሊዘኛ እንዲያለኝ እሱም እንዲያልኩት ተከባብረን ነው ተከባብረን ነው ከእንግሊዘኛው ጋር አዎ እኔ አይደርስብኝም ባልደርስበትም በቃ አሜሪካ አለሁ እንጂ እንትን እኮ እዚህ ነው አዎ ቋንቋ እዚህ ነው እንትን ምናምን እኮ እዚህ ነው እዛ እኮ ኢቲንግ ጉዳይ ነው ኢቲንግ የጥይት ጉዳይ ነው እዚህ እንዴ ማለት እዚህ እንዴ ጥይት ጉዳይ ነው ጥይት ይትባል ነው ያኛው አይደለም አዎ ያሰደደኝ ዶላር ብዙ ነገር አለ አዎ ኢንሳይድ ነው ኢንሳይድ ነው ችግር አዎ ምናረገው ሚስጥር ነው ከሜድ በፊት ብዙ ችግር አይታል መቼም እዚህ አዎ እኔ ያለየሁት ችግር አለ እንዴ እኔም ያለየሁት ችግር እኮ የለም ነው ጓል ነው እኮ አይደለም ያ ተፕሮግራም መቼም ቢሆን ብሎ አገብ አልቅ ስለማልቅ ያው ህዝቡ ግን ያውቃል ያውቃል ህዝቡ ያውቃል የሆንኩት ሁሉ ያውቃል የዚህ መንግስት የሚያደርሰብኝ ነው ቆዋል ቆዋል ህዝቡም ያውቃል እኔም አውቃለሁ ያረጉትም ሰዎች ያውቁታል ችግር የለውም ግን ወግዜ ለኩሉ ግዜ ርመስከ መልሽ ካሚንክ አካ እግዚአብሔር አያለሁ በጣም ይገርማል ደሞዚህ ሙት ዘፈን ምሌ አንተ ዘፈን መቼም የሚሰነጣጠቅ ነው አው ብዙ ብዙ ያየውን ነገር ደሞ ዝም አትልም አይ እሺ ይሄ አይደል ችግሬ ዝም ችግር እኮ ነው ያው ራስ ለፊት አው ችግር እኮ ነው ደሞ ፍለፊት አይፈልግም ነበር አይቻልም በዛን ጊዜ እንግዲህ አስበው አው አረሱት ይሉኛል የሁመራ መሬት ያርማጭሁ መሬት ያውም የኛ ነጣ እነሱም ያርጉ ከኛ ሰው ሲታጣ ሙዚቀኛ ሁሉ አረ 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 እንዘፈን አደው ተከላላ ካናበሩ አረ አላፊነቱ አረ ማን አረ እንግዲህ ነገርኳችሁ አለ ነገርና አረስቱን እኔ ነኝ የጨመርኩበት አው አሱ ማያቀው አው ተየተገ የተደገደገ መጣ አንተ አንተ ልታስገድኝ ማን ልምደል እኔ ናገረኝ አላፊነቱ እና ግልጥ በግልጥ ነው እንዳገረው ነው ወንድም አልፈራም ምንም ማውን ነገር ደግሞ አርቲስት ማለት እኮ ይሄ ነው አው ያለውን ነገር የሚያሳይ ከዚህ ጎን ሆኖ የሚያዩን የሚያዳምጠውን አውጥቶ በዚህማ በግጥም በተፈልገው በመጻፍም አውጥቶ ለህዝቡ ማቅረብ ያን ያረግ ሲሆን ነው አሁን ዛሬ ነው በኮንፊደንስ ነው የምናገረው በኢትዮጵያ ህዝብ ፊት አይደል በኮንፊደንስ በጊዜውም ዝም አላልከው ወረበ ደሞዝ ሞት ወንድም የታመነው ጦር ፋሲል ደሞዝ የታመነው ጦር በየሄደበት ማሳፈር ይባላል አበቃ ለፋሲል ደሞዝ ባቃ አለቀ በቃ ኦ አረሱት በጣም ትልቅ ዜማ ነው ትልቅ ዘፈን ነው ትልቅ ዘፈን ትልቅ ግን ያው ከተማ ላይ ደሞ ሲሆን የሚታረስ ነገር የለም እና እንዳንዶ እዚህ ሀገር የለም በእኛ ሀገር ግን ታረሰ እዛ ታረሰ ታረሰ ሎተሪ የሚያዞር አዲስ ገበያ ነበር አንድ ልጅ እሺ ሎተሪ ይላል
የዛሬ ስንት አመት ነው ይሄ? ከሜዳ በፊት? አዎ ድሩ ነው እኮ እዚህ ሀገር እኮ ያለው ነው ዘፈንኩት። እሺ። ና ሎተሪ ናስቲ ናስቲ አልኩት። አቤታል። ስንት ነው? ሁለት ብር ቆረጥኩትና ገዘውትና ከመተ ነው አልኩት። ሀመተም አራ እንዴት ገርሾም ማልደርሰው ነው እናንተ ሀመተም መታችሁ የጣላችሁት የምትመጡ በዚህ ሰዓት? እንደው አሁን ይሄ ያዝምራ የሚዘራበት ሰኔ ወቅት ነው። እንዴት ኧረ ጋሽ ምን መሬት አለን? መሬታችን እኩሉ ለሱዳን ተሰጥቶ አሀ ነው። ምን መሬት አለን ብሎ ድዋዙ አለቀሰ። በእናን ዳቤት እንጀራ ንብላ ምሳችን ንብላ ምሽት ያለች እናት አምን አገኘዋለች። የኛ ገር ሰው ዝም በይ ድዋ አንተ ባላገር ስትወድ አሀ ወዳለሁ ባላገር ወዳለሁ ልብሴን ምናምን አለባበስኩትና ታቆኛል አልኩት። አረ የለም አላውቀውም። እንዲሁ ፋሲል ደግሞ ሲባል ዘፋኝ ሲባል ሰምተህ አታውቁም አልኩት። አውቃለሁ እንጂ እሱማ። ከዛ በኋላ ያ ልጅ ልብስ ሰጠሁትና እንጀራ በላና አፍ መጽሐፍ ጀምርኩ። እሺ አለ ነገር ጎንደር ጎጃም አለ ነገር መቼም ታምን ታምን አንገት ደፍተን አንቀር አረስቱልኛል። ይሁ መራ መሬት ያርማጭሁ መሬት ያውም የኛ ነጣ እነሱም ያድጉ ከኛ ሰው ሲታጣ ስል ሀታሽ ደግሞ ያለውን ተስፉራን የሚባለው አረገበት ዜማ ወጣ። ባቢ የሚባል የኔ ጌታ ዳምጠው ሸር ነበርን አብረን ሰራ ነው ታወቀ በጣም አዳ ይሄ መንግስት እኔን ጥምድ እንዴት አረሱት ይላል። እንዴት እንዴት መቼም በሱ ዘፈን ያላየሁት ነገር ያልሰማሁት ያልሆንኩት ነገር የለም። ሁሉ ነገር ሁኛለሁ፣ ግን የኢትዮጵያ ህዝብ ያውቀዋል ሁሉ ነገር የሆንኩት ሁሉ። ግን እግዚአብሔር የተመሰገነውን ዛሬ ተመልሼ ወጊዜ ለሁሉ እድሜ ለዶክተር አብይ ካሚንግ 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 ነው ዋና ፋሲል ደግሞ ዝምት እንዴት እንዴት ደስተኛ እንደሆንኩ አሁን እኮ ሊነግርህ አልችልም። አሁን እንግዲህ በቀደም ባህር ዳር ላይ ጎንደር ላይ ማርቆስ ላይ መቻድ ይሁንን በማይክል ጃክሰን ሁኘን ያዋል አራ ደግሞ ያ እግዚአብሔር ይመስገን። ማይክል ጃክሰን ያለ እውነቱን ነው በቃ። ምክንያቱም ቀጥዬ ማሳያችሁ አንድ ቪዲዮ አለ፣ አቀባበሉን የሙዚቃ ኮንሰርቱን በትንሹ እስኪ ላሳያችሁ። ምንም አላጋነነውም ፋሲል። ዋው ፋሲል፣ በዚህ ያለ መንገድ እግዚአብሔር ይመስገን። እግዚአብሔር ይስጥልኝ። እግዚአብሔር ተባረኩ። ፋሲል ጃክሰን፣ የማይክል ጃክሰን ወንድም ፋሲል ጃክሰን። አይ እውነቴን ነው የምነግርህ፣ በጣም እግዚአብሔር ኃያል ነው ሰይፉዬ። እኔን እኮ በፊት እኮ በቴሌቪዥንም አልፈልግም አይፈልግኝም ያ መንገድ
تلفزيون نين تلفزيون را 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 ينذف مش تلالفا اي تلالف اي تلالف بقولك عندي حاتياته هذا اهو نقوي اي اغزابير استه سويه مش اي مدانيال يني مرقات تشال تقلالا ين سويه لمن بتر ورالم يالسو اه دوتا مرقاو بدم ارا بدم مزموت لا مساله اهو نتكشوت من ارغا يا منغست كواس مروني نكوني كو مبلات على مبلات درجه لا يدرشالو هادو لوها منو ليلا من دفن يقدر سوقوالو كن اغزابير مسكن بزي فطنت بزي فطنت النازي سوچ اندازي ولو اني ملش كامينغ كامينغ نو وان نو اه انا لالا بلغراچل اني كو انتر ودال بتام ودال بمسلم ود انتر استو ترسو بنا يا زاري سنتامت تاميمي نو منامن غنزبي غواطال توتواو سيفو اي غواطالني مالكو እዝው ትንሽ ትንሽ አራራ ደና ነኝ እኔ እንደውም ደና ሆኗል ብለ ነገርልኝ አልኩህና እንደውም ምትገርም ሰው ገንዘብ አወጡልኝላ አንተ ደሞ መልሱታ አሁን የደና ነኝ ምንም ይሄን ያልከና አኪም ቤትም እጃለሁ ደና ነኝ አለ አወጋነ ምን አለ ሐለልህ እንግዳማ ላሳበለው አወጣልከኝ አዎ ይዛን ግዴ ነው ሰሪ ማሩ አልሞተችም ነበር አንግዳማ ስልኮ ፈልግልኝ እምችለውን አጓጣለሁ አልኩ ኋላ አወጋርና አለቀና ዘፈን ምንድን ይሻላል አልካኛ ምን ታቀርብ እኔ ደግሞ ተፈራለህ ብዬ በዛ ግዜ እንግዲህ መችስ ያው ምን ችግር አለ አርስቱ ነው አልክ ራ ዳን ያለም ያለ ይሄ ልጅ ጎዛ ከረው ጎዛችን በዛን ግዜ ደግሞ አጆቱ አጆቱ ወለስ አጆቱ ወለስ ማርያም በዛን ግዜ አርስቱ ከፈተው ከፈተው ህዝቡ እየደወለ አረ ተከፈተ በሰፉ አረ ዘፈን አሃ ምን አውቃለሁ እሱ ነው ለቀቀው ና ሰይፉ ደሞዝ ሰይፉ ደሞዝ አዎ በጣም በጣም ሰይፉ ደሞዝ አዎ